ቀን 20 ጀምረናል። ቀን 20 ዛሬ ከመጀመራችን በፊት ትናንትና በተወሰነ መንገድ የተነጋገርነው ነገር አስቀድመን በክለሳ መንገድ አንስተናቸዋል። ግቦቻችሁን ጻፉ አሳኳቸው ብለናል። እንግዲህ ግልጽና የተጻፉ ግቦች ያላችሁ ሰዎች ሌሎች ሰዎች ሊተገብሯቸው ከሚችሉት እጅግ በፈጠነ ጊዜ ግቦቻችሁን ያሳካሉ ብለናል። ትናንትና ግብ ማለት የጊዜ ገደብ የተቀመጠለት ህልም ነው ብለናል። ኦኬ ሶ ትናንትና እንግዲህ ብዙ ነገሮቻችሁን ጽፋችኋል። ግባችሁን እቅዳችሁን በትክክል ዘርዝራችሁ አስቀምጣችኋል ብዬ አምናለሁ። በዛ ልምምድ ውስጥ ትሆናላችሁ ብዬ አምናለሁ። ቢያንስ የዛሬ ቀናችሁን በመጻፍ ዝርዝር የሆኑ ቀኖቻችሁን እንደዚህ አከናወናለሁ፣ ዛሬ ይሄን አደርጋለሁ፣ ለዚህ ቀን ለዚህ ሰዓት ይሄን እሰጣለሁ፣ ለዚህ ሁኔታ ይሄን እሰጣለሁ የሚል መረዳት ይኖራችኋል ብዬ አስባለሁ። ተለማምዳችሁታለም ብዬም እገነዘባለሁ። ስለዚህ ዛሬ የሚሆነው ቀጣይ ስራ ነው። ቀጣይ ስራ ምንድን ነው? እንግዲህ ቀጣይ ስራችሁ ላይ የሚያጋጥማችሁን ነገር ዘርዘር አድርገን ነው የምናነሳው። ለዛም ማይንድ ሴታችሁ በደንብ እንዲዘጋጅ እንግዲህ እቅዶቻችሁን ግቦቻችሁን ጽፋችሁ ቀጣይ የሚሆነው ነገር ማሰብና መንቀሳቀስ እንዳለባችሁ እንድትገነዘቡ አበረታታል። በጣም ጥሩ። ስለዚህ ምን እንላለን ዛሬ? እምቢ መባል ሲልቨስተር ስታሎን የተናገረውን ነገር ነው የምናነሳው። እምቢ መባልን የምቆጥረው ልክ አንድ ሰው እንዳልፈለገኝ ሳይሆን ትልቅ ጥሩምባ ጆሮዬ ላይ ነፍቶ ከእንቅልፌ እንዳነቃኝና ትግሌን እንድቀጥል እንዳረገኝ ነው ይላል። ማን? ሲልቨስተር ስታሎን። ዛሬ ሞቱ አድርገን በዚህ ሰውዬ ንግግር ነው የምንጀምረው እና የምንፈራቸውን ታላላቅ ነገሮች አንዱ መካከል በህይወታችን ውስጥ ከምንፈራቸው ታላላቅ ነገሮች ውስጥ አንዱ የመገፋት ፍራቻ ነው። አገኛችሁኝ? ልዕልትና አዲስ፣ የመገፋት ፍራቻ ስንል ምን ማለት ነው? ለምሳሌ አንዲትን ልጅ ወይም አንድ ልጅ አብሯችሁ እንዲደንስ ወይም አብራችሁ እንድትደንስ የማትጠይቁበት ምክንያት ወይ አንድ ነገር የራሳችሁ እንዲሆን ፈልጋችሁ የማትጠይቁበት ምክንያት እምቢ ልባል እችላለሁ የሚል ፍራቻ ነው። እምቢ ልባል እችላለሁ የመገፋት ፍራቻ ይባላል። በጣም ትልቁና በጣም አደገኛው ነገር የመገፋት ፍራቻ። ያ ፍራቻ ደግሞ የሆነ ነገርን ለመጠየቅ ስትዘረጉ፣ የሆነ ነገርን ለማግኘት ስትፈልጉ፣ እንዳታረጉ ማነቆ የሚሆንባችሁ ነገር የመገፋት ፍራቻችሁ ነው። ያ የመገፋት ፍራቻ ደግሞ እምቢ ይሉኛል፣ እምቢ ትለኛለች፣ እምቢ ይለኛል የሚል ፍራቻ። እምቢ መባልን መፍራት ማለት በጣም በጣም ከባድ ነገር ነው። እየነገርኳችሁ ነው። እንግዲህ አንድን ሰው በሰርግ ወቅት ወይ በሆነ እንቅስቃሴ ወቅት ወይ በሆነ መነገር ወቅት ላይ አብሯችሁ እንዲሆን፣ አብሯችሁ እንዲቀመጥ፣ አብሯችሁ ፊልም እንዲያይ፣ ሲኒማ እንዲሄድ፣ አብሯችሁ እንዲበላ፣ አብሯችሁ ወክ እንዲያደርግ፣ የእናንተ የፍቅር አጋር እንዲሆን ወይ የእናንተ ጓደኛ እንዲሆን ወይ ደግሞ ከሱ የፈለጋችሁትን ነገር መጠየቅ ወይ ደግሞ የሚያስፈልጋችሁን ነገር የማግኘት ወይም ለማግኘት ስትሄዱ የማታረጉበት ምክንያት፣ የማትጠይቁበት ምክንያት ትልቁ ነገር እምቢ ባላለው የሚል ፍራቻ። እምቢ ቢለኝስ? እምቢ ብትለኝስ? ኢቭን የትምህርት የስራ ልምዳችሁን ዝርዝር ለሆነ ሰዎች የማትልኩበት ለመማር የማትፈልግ ወይ ስራ ሄዳችሁ መቀጠርን የምትፈሩበት ወይ የሆነ ነገርን መጠየቅ የምትፈሩበት ትልቁ ማነቋችሁ እምቢ ብባልስ፣ እምቢ ቢሉኝስ የሚል ፍራቻ። ኢቭን የተሻለ ግልጋሎት የማግኘት ፍላጎት እያላችሁ ለምሳሌ በአውሮፕላን ክፍል ውስጥ ከአንድ ቦታ ወደ አንድ ቦታ ለመዘዋወር ወይም የተሻለ የምግብ ጠረጴዛ ውስጥ ያለበት ቦታ ላይ የመገኘት ወይም በባቡር ውስጥ የተሻለ ቦታ የማግኘት ወይ ታክሲ ውስጥ
የተሻለ ቦታ ለእናንተ የሚመቻችሁን ቦታ የማግኘት ወይ ካፌ ላይ ለእናንተ የሚመቻችሁን የተሻለ ቦታ የመጠየቅ የማግኘት ያንን ነገር የማግኘት ፍላጎት እያላችሁ የማትጠይቁበት ምክንያት የመገፋት ፍራቻ ውስጥ እምቢ ብባልስ የሚል ፍራቻ። እናም ቀጣይ ስራችሁ መሆን ያለበት በህይወታችሁ ላይ በህይወታችሁ ሂደት ውስጥ የፈለጋችሁትን ግብ ላይ ለመድረስ የፈለጋችሁትን ህልም ለማሳካት ትልቅ ስራችሁ መሆን ያለበት እምቢ መባልን እንዴት ማስተናገድ እንዳለባችሁ ማወቅ። እናም ዛሬ የምንነግራችሁ እንዴት እምቢ መባልን ማስተናገድ እንዳለባችሁ የተወሰኑ ነጥቦች እያነሳ እንሄዳለን ማለት ነው። እና በዚህ መሰረት እምቢ መባልን የህይወታችሁ አካል መሆኑን ማወቅ፣ ይህንንም ለማለፍ ልክ እንደ ውድቀት ሁሉ አእምሯችሁ ታሳምኑበት ሀሳብ መሆኑንም መረዳት መቻል አለባችሁ። እምቢ መባልን የህይወታችሁ አካል በመሆኑ ይህንን ለማለፍ ልክ እንደ ውድቀት ሁሉ አእምሯችሁን የምታሳምኑበት ሀሳብ መሆኑን መረዳት አለባችሁ። ሀሳባችሁ ነው ስህተቱ። ባለፈው ስለ ውድቀት ስናነሳ፣ ስለ ተስፋ መቁረጥ ስናነሳ፣ ስለ ትዕግስት ይኖራችሁ ስናነሳ፣ ከዚህ በፊት የተማርናቸውን 19ኙን ክላሶች ስታስታውሱ ነገሮች ሁሉ ያሉት ሀሳቦቻችን ላይ እንደሆኑ ደጋግመን አንስተናል። አሁንም እምቢ መባል ሀሳባችሁ ላይ ነው ያለው ጨዋታ። ሀሳባችሁ ውስጥ ነው የምትጀምሩት። ገና ለገና ሳትጠይቁ ሳታረጉት ለመጠየቅ ስትንቀሳቀሱ አይምሯችሁ አይ እምቢ ብትላችሁስ የሚል የመገፋት ፍራቻ እየደወለላችሁ ነው። ብዙዎቻችን የሆን ነገርን ከማድረግ አለማድረግ ላይ ተቀምጠን ታስረን ያለ ነው እና ይሄንን እምቢ የመባል ፍራቻን ዛሬ መጣል አለብን። እንዴት አድርገንም ማስተናገድ እንዳለብን፣ እንዴት ወደ ህይወታችንን ትርጉም ውስጥ ከተን ወደፊት መዘርጋት እንዳለብን ዛሬ እየተማማረን እንሄዳለን ማለት ነው። እናም እጅግ በጣም ስኬታማ የሆኑ ሰዎች ከእናንተ ብዙም አይለዩ። ከእናንተ የሚለዩበት ነገር የለም። ብዙ ትልቁ ነገራቸው ባለፈው የአስተሳሰብ አስፈላጊነትን የአስተሳሰብ አቅጣጫን ባነሳንበት ሂደት ላይ ነገሮችን የሚተረጉሙበት፣ የሚቀይሩበት፣ የሚረዱበት መንገድ ነው ከእኛ የሚለዩት ብለን ትልቅ ፖይንት አንስተናል። ትልቅ መረዳትን የዛኔ አንስተናል። እና እምቢ መባል ብቻ ያን እምቢ መባልን በተሻለ መልኩ የምታስተናግዱበትን ነገር መዘርጋት አለባችሁ፣ ማሰብ አለባችሁ። ማይንድሴታችሁን የአእምሯችሁን ፕሮግራም በዛ ልክ መዘርጋት አለባችሁ። እምቢ ስትባሉ እንዴት ነው የምታስተናግዱት? እምቢታውን እንዴት ነው የምትቀይሩት? ማስታወስ ያለባችሁ መጀመሪያ ማስተካከል ያለባችሁ ገና ለገና ሳትጠይቁ፣ ገና ለገና ከአንደበታችሁ ቃል ወጥቶ የሰው ልጅ ጋር ሳይደርስ ገና በሀሳብ እምቢ ብባልስ የሚለውን ሀሳብ ከአይምሯችሁ ውስጥ ማውጣት አለባችሁ። ከአይምሯችሁ ውስጥ ማውጣት አለባችሁ። እናም እምቢ መባልን በተባላችሁ ቁጥር ብቻ ወይም እምቢ ስለተባላችሁ ብቻ ደግሞ ሰዎች ሲጠይቋችሁ እምቢ ሲሏችሁ በተሻለ መልኩ እምቢታውን ማስተናገድ መቻል አለባችሁ። አሁን ድንገት በዚህ ክላስ ውስጥ በአይምሮ እንዲህ እያለ ያለ ሰው ሊኖር ይችላል። ምን ትርጉም አለው እምቢ መባልን በሀሳቤ ባስቆመው ሀሳቤ ውስጥ ባስቆመው ወይ ደግሞ እነሱ እምቢ ስላሉኝ እምቢታውን እንዴት ወደ ተሻለ ነገር ልቀይሮ ይችላል? ምን እያለ ነው የሚል አንድ ማይንድ ሴት ይኖር ይችላል እዚህ ውስጥ። እናም እውነታውን ስናፈርጠው፣ እውነታውን ስንነግራችሁ እጅግ በጣም ስኬታማ የሆኑ ሰዎች በየህይወታቸው በየቀኑ ገድል እየሰሩ ያሉ ሰዎች በየቀኑ ህይወቶቻቸውን እያሸነፉ ህይወት ሎሚ ስትሰጣቸው ጨምቀው ስኳር ጨምረውበት ሎሚናት እያደረጉ እየጠጡ ያሉ ሰዎች በእነሱ ህይወት ልምድ ውስጥ የምናየው በግሌም በእኔ ህይወት ውስጥ የማየው በእናንተም ህይወት ውስጥ የምናየው በእነ ሚኪ ህይወት ውስጥ በእነ የሚ ህይወት ውስጥ የምናየው ወደ ግቦቻችን በምናደርግበት ጉዞ ላይ ምናልባት ብዙ እምቢ መባብልን እንደሚያጋጥመን ማወቅን ትልቁ ነገር ከዚህ ይጀምራል።
ግቦቻችሁን ለማሳካት ትናንትና የጻፋችኋቸውን እያንዳንዱ ዝርዝር ነገሮች ለመዘርጋት ለማሳካት ስትሄዱ፣ ለምሳሌ ለልቴ በየክልል ከተማው ላይ አንዳንድ ጂምናዚየሞችን አንዳንድ የስፖርት ማጎልመሻ ወይም ማካሄጃ ቦታዎችን እገነባለሁ ስቲ እምቢ መባልን ልታረጊ ስትንቀሳቀሺ፣ ገና ይሄን ሀሳብ ስትናገሪ አጠገብሽ ያሉ ልታማክሪያቸው የምትሺ ሰዎች የማይሆን ነገር ነው እምቢ ሊሉሽ ይችላል። እና እምቢ መባልን እንዴት ነው የምታስተናግዱት ነው የመጀመሪያን ቅድም ተናግሬያለሁ። ሀሳቦቻችሁ ላይ ማስቆም ነው እምቢ መባልን። እሱ ብዙ ጊዜ ደጋግመን ተናግረናል፣ አይምሮ እንዴት እንደሚሰራ በማታውን በቀኑ ክፍለ ጊዜ እየገባችሁ ይመጣል። አሁን ሰዋዊ እምቢታዎች እንደሚጠብቋችሁ ማሰብ አለባችሁ። ሀሳባዊ እምቢታዎች እንደሚጠብቋችሁ ማወቅ አለባችሁ። ተፈጥሯዊ እምቢታዎች እንደሚመጡ መረዳት መቻል አለባችሁ። እናም ወደ ግቦቻችሁ በምታደርጉት ጉዞ ላይ ምናልባት ብዙ ጊዜ እምቢ መባል ያጋጥማችሁ ይሆናል። እናም የምንላችሁ ምንም ተስፋ አትቁረጡ፣ ተስፋ አትቁረጡ። ከዛ በላይ ደግሞ እምቢ መባልን ከዚህም በላይ አሁን ከነገርኳችሁም በላይ እምቢ መባልን እንደ ጥቃት አትቁጠሩት፣ እንደ ጥቃትም አትዩት፣ እንደ ጥቃት አትዩት። አንድ ሰው ስትጠይቁት፣ የሆነ ሀሳብን ስታቀርቡለት፣ እንዲያግዛችሁ ስትዘረጉ፣ እንዲያግዛችሁ ስትጠይቁት፣ ሀሳቡን የበለጠ እንዲያሳድግላችሁ ስትጠይቁት፣ ወይም ደግሞ ሀሳቡን አሳድጋችሁት ፋይናንስ ይዛችሁ እውቀት ይዛችሁ ልምድ ይዛችሁ ሄዳችሁ ስታዋሩት፣ እምቢ ካለ እንደ ግል ጥቃት አትዩት፣ እንደ ቂምም አትያዙት። የዛን እምቢ ብሎኝ ብላችሁ አታጉረምርሙ። አንዳንዶች እዚህ እየመጡ ባለፈው ከሰማችኋቸው እንደዚህ ሀሳብ ስነግራቸው እምቢ አሉኝ እያሉ ሲያጉረምርሙ የሰማችሁ ይመስለኛል። እንደ ጥቃት አታዩት። ይሄ ዝቅተኛ ስነ ልቦና ያለ ወይም ዝቅተኛ ማይንድ ሴት ያለው ወይም ዝቅተኛ አስተሳሰብ ውስጥ ያለ የሰው ባህሪ መገለጫ ነው። ጥቃት አይደለም። እምቢ ስትባሉ ይበልጥ ወደፊት መዘርጋት እንዳለባችሁ ማሰብ ነው መጀመሪያ ያለባችሁ። እናም ለምሳሌ አንድ ሰው አብራችሁ እንዲሰራ ብትፈልጉና ብትጠይቁትና ግለሰቡ ግን ይህንን ማድረግ ባይፈልግ ምንም የተለወጠ ነገር የለም። የእናንተ ፕላን ላይ ምንም የሚለወጥ ነገር የለም። ምን ማለት ፈልጌ? ለምን እንዲትል ቻልክ ልትሉ ይችላላችሁ። አዎ ምንም የተለወጠ ነገር የለም። ከዚህ በፊትም ይሄ ሰውዬ አብሯችሁም አይሰራም ነበር። አሁንም አብሯችሁ አይሰራም፣ ወደፊትም አብሯችሁ አይሰራም። ስለዚህ ምንም የተለወጠ ነገር የለም። በፊትም ከእናንተ ጎን አይደለም፣ ሀሳብና እቅዶቻችሁ ላይ በፊትም ከእናንተ ጎን አይደለም፣ ድሎቻችሁ ስኬቶቻችሁ ላይ ዛሬም አይደለም፣ ነገርም አይሆንም። ስለዚህ እምቢ አለ ማለት የእናንተ ግቦች ላይ የእናንተ እቅዶች ላይ የእናንተ ሀሳቦች ላይ የሚያመጣው ተጽዕኖ የለም። እና ችግር የሚሆነው እምቢ መባላችሁ ሳይሆን ትልቁ ችግር እምቢ መባላችሁ ሳይሆን እምቢ ስለተባላችሁ ከራሳችሁ ጋር የምታደርጉት የውስጥ ንግግር ነው። በጣም በጣም አደገኛ ነገሩ ይሄ። ይሄንን ነው መጠንቀቅ ያለባችሁ። ሁሌም ሁለት ነገር ነው በህይወታችሁ መጠንቀቅ ያለባችሁ፣ ወደ ውስጥ ከራሳችሁ ጋር የምትናገሩትን ንግግርና ወደ ውጭ ለሰዎች የምትናገሯቸውን ንግግሮች መቆጠብ ነው ያለባችሁ። እናም ዛሬ በጣም ትኩረት የምታደርጉት ወደ ውስጥ መነጋገራችሁን መጠንቀቅ መቻል አለባችሁ። ለምሳሌ አንድ ተራ ሰው እምቢ ስላላችሁ የሆነ ካድሬ ሆኖ የሆነ ኃላፊ ሆኖ ወይ የሆነ አንድ ቦታ ላይ የባንክ ማናጀር ሆኖ ወይም አጎት አክስት ሆኖ ወይ አባት ወይ እናት ሆኖ ወይ ጓደኛ ሆኖ የሆነ ሀሳብን ሰጡት እምቢ ኖ ይሄ አይሳካም ስላለ ነገሮች አይሳኩም ማለት አይደል። እናንተ ታይቷችሁ እሱ አልታየውም ማለት እናንተ የታያችሁ ነገር ልክ አይደለም ማለት አይደለም። ነገርኳችሁ እኮ በፊትም አብሯችሁ አልነበረም፣ አሁንም አብሯችሁ እንዲሆን ጠየቃችሁት፣ አብሯችሁ አይደለም፣ ነገም አብሯችሁ አይደለም። ስለዚህ እናንተ ላይ የሚጨምረው የሚቀንሰው ነገር የለም። ነገር ግን መጠንቀቅ ያለባችሁ እምቢ መባላችሁን ሳይሆን እያልኩ ነው፣ እምቢ ስለተባላችሁ ከራሳችሁ ጋር የምታደርጉትን የውስጥ ንግግር መጠንቀቅ ነው ያለባችሁ። ይሄ ነው ትልቁ ነገር። ምን አይነት ንግግር ካላችሁኝ ሃይላይት ላሳያችሁ የተወሰኑትን ንግግሮች። ሊሳካልኝ እኮ እንደማይችል አውቅ ነበር የሚል አደገኛ ንግግር። እኔ ይሄ የማይገባኝ ሰው ነኝ፣ የሚገባኝ ሰውም አይደለሁም የሚል ወደ ውስጥ የምትናገሩት አደገኛ ንግግር። አባቴ፣ እናቴ፣ አጎቴ፣ እህቴ፣ ወንድሜ እውነታቸውን ነበር ለካ በህይወቴ ምንም ነገር ማሳካት እንደማልችል ይነግሩኝ የነበረው ነገር ልክ ናቸው ለካ የሚሉ አደገኛ ንግግሮች።
እገሌ የተባለ ሰው እየሳማክረው እኮ እንደዚህ አታርጊ እንደዚህ አታርጊ ብሎኝ ነበረ የሚል ከውስጣችሁ ጋር የምታወሩት አደገኛ ንግግርና የብዙዎችን ህልም የበላ የብዙዎችን መነቃቃት የበላ ግንዛቤና አመለካከት ወደ እናንተ አይምሮ ውስጥ መግባት የለበት። እና እንደዚህ አይነት ንግግሮችን ከራሳችሁ ጋር መነጋገር ማቆም አለባችሁ ዛሬ። በሚገርማችሁ እንደነዚህ አይነት ንግግሮች ደግሞ በጣም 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 እጅግ አደገኛ ናቸው። እንዴት ካላችሁ በቀጥታ ከድብቁ አይምሮ ክፍል ጋር ነው ግንኙነት የሚኖራቸው። በቀጥታ የድብቁ አይምሮ ክፍል እውነትና ውሸትን ስለማይለይ ቀጥታ ፕሮግራም ያደርጋቸዋል። ፕሮግራም ካደረጋቸው ደግሞ የእናንተ ባህሪና ድርጊት መገለጫው ነው። ቁጭ ይላሉ። ተሳስራችሁ ቁጭ ማለት ነው። ምንም ነገር አትለውጡ። ቅስማችሁ ተሰብሮ ቁጭ። ጠቃሚውና መሆን ያለበት ነገር ተስፋ ሳትቆርጡ ወደፊት መቀጠል ብቻ ነው። ማንም ኖ አይሆንም፣ አይሳካም፣ አይደረግም እምቢ ስላላችሁ የእናንተ ህልሞች የእናንተ ግቦች መጨንገፍ የለባችሁ፣ መቆም የለባችሁ፣ መድረቅ የለባችሁ። የሆነ ማህበራዊ ስምምነት የስ ስላላችሁ፣ የሆነ መንጋነት የስ ስላላችሁ አይደለም የሚሳካው፣ ኖም ስላላችሁም አይደለም የሚወድቅ። እናንተ ከታያችሁ ህልማችሁ ከታያችሁ ታያችሁ ነው። እንዴት እንደሚሳካ በዝርዝር ጽፋችሁ ከገባችሁ ገባችሁ ነው። ከታያችሁ ታያችሁ ነው። ካሸተታችሁት አሸተታችሁት፣ ከዳሰሳችሁት ዳሰሳችሁት። ማንም መጥቶ ኖ ስላለሽ ሀሳብ ስታካፊ፣ እርዳታ ስጠይቂ፣ አስተያየት ስጠይቂ፣ እንዲያሳድገው ስጠይቂ፣ ኖ ስላለሽ ያንቺ ህልም ያንተ ህልም አይቆምም። የሚገርማችሁ እጅግ የተሳካለት የሽያጭ ባለሙያ እነዚህ ማርኬቲንግ ባለሙያዎች በየቀኑ መቶ ጊዜ እምቢ መባልን ይፈልጉታል። በየቀኑ መቶ ጊዜ ኖ እንዲመጣ ይፈልጋሉ። ምክንያቱም መቶ እምቢዎች ከሰሙ የተወሰነ እሺዎች እንደሚኖሩ ያውቃሉ። ከነዛ ጀርባ አንድ ሁለት ሶስት ኖዎች ካሉ አራተኛ አምስተኛ የስ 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 የሚሉ ነገሮች እንደሚመጡ ያውቃሉ። ገብቷችኋል? ነገር ሁሉ ቁጥር ጨዋታ ነው። የሆነ ነገርን አላቅም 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 የሚል ሰው በመጣ የሚያቅ ሰው በጠየቃችሁ ቁጥር የሚያውቀውን ሰው እንደምታገኙት። የሆነ ቦታ ሄዳችሁ ይህን ቦታ ታውቀዋለህ ስትሉት አላቅም፣ ይህን ቦታ ታውቀዋለህ አንዱን አላቅም። መጠየቃችሁን በቀጠላችሁ ቁጥር የሚያገኘው የሚያውቀው የስ የሚል ሰው ይህን ቦታ አውቀዋለሁ የሚል ሰው መምጣቱ እንደማይቀር እወቁ። ባለፈው ከቶማስ ኤዲሰን አስተሳሰብ ተማሩ ስንል 10,000 ጊዜ ሞክረው 10,000 አንደኛውን እንደበራለት ማለት ነው። በፍጹም በፍጹም ተስፋ አትቁረጡ ያልንበት ቀን ይሄን ትምህርት ከዛ ጋር ዝች ጋር ያለችዋን ሀሳብ ከዛ ጋር አገናኙ። እኔ በግል ከማውቃቸው ሰው ወንዶች መካከል እኔ በግል ከማውቃቸው ወንዶች ጥሩ የፍቅር አጋር ያገኙት እምቢ መባል ፍራቻ አሸንፈው ነው። ቆንጆ ሚስቶች ያገባ ነው፣ ቆንጆ ገርፍሬንዶች የያዙት፣ ቆንጆ ባሎች ያገኙት ሴቶች በጣም በጣም ምሁር የገባቸው በህይወት የበለጸጉ የገባቸው መረዳታቸው ትልቅ የሆኑ ሰዎች የትዳር አጋር ያደረጉት ወይም ጓደኞች ያደረጉት እምቢ መባልን ፍራቻ ተጋፍጠው ነው። 25 ወንድ ወይ 25 ሴት ብትጠይቅ 26ኛዋ የስ እንደምትል ታውቃለህ። ችግሩ አንዴ ሁለቴ ሶስቴ ትጠይቃለህ፣ እምቢ መባልን ቅስምን ይሰብረዋል። እኔ ሴቶችን ማላማልል ወንድ ነኝ ብለህ እጅን አጣጥፈህ ቁጭ ትላለህ። ሴትየዋም አንቺም ሴቷም እኔ ወንዶቹ የማይፈልጉኝ ነኝ ብለሽ እጅሽን አጣጥፈሽ ቁጭ ትያለሽ። ጠይቂ ጠይቅ ጠይቅ ጠይቅ። እምቢ መባልን አትፍሩ። ቀጣይ ስራችሁ እምቢ መባልን የስኬቶቻችሁ መቅረቢያ ደውሎች እንደሆኑ ቅድም ሰውየው እንዳለው ሲልቨስተር ስታሎን እንዳለው እምቢ መባልን የምቆጥረው ልክ አንድ ሰው እንዳልፈለገኝ ሳይሆን ትልቅ ጥሩምባ ጆሮ ላይ ነፍቶ ከእንቅልፌ እንዳነቃኝ ትግሌን እንድቀጥል እንዳደረገኝ ነው ይላል። እንደ ዌክ አፕ ኮል ቁጠሩት እምቢ መባልን። ሌላም ላንሳላችሁ። በዚህ ወቅት ከፍተኛ ባለ ሀብት የሆኑ ሰዎች ከነዛ ሰዎች መካከል የሆነ ወቅት ላይ እምቢ መባልን አሸንፈው አሁን ያሉበት ደረጃ ላይ እንዳሉ ልነግራችሁ እወዳለሁ። ምሳሌ ካላችሁን ቤተልሔም ጥላሁንን ላንሳላችሁ። ሌላ ትሂዱ ሌላ ተመሳጥሮ ምናምን ሰርቆ ምናምን አርጎ አጨርብሮ ምናምን የመጣውን ሀብታም አለ በላቧ ጠብ አድርጋ የመጣችኋን ቤተልሔም ጥላሁን ላንሳላችሁ። ካሉት በላባቸው ጠብ ካረጉ ሀብታሞች መካከል አንዷን መርጭ፣ አንዱን ከዛ ውስጥ አንዷ ቤተልሔም ጥላሁንን ሶል ሮበርትስ 2000 ኢሜል
ልካ 1198 ኢሜል እምቢ ተብላለች። ኖ ሪጀክት ተደርጋለች። ነገር ግን በመጨረሻ ሁለቱ ሽታዎች መተውላታል። ከ1198 እምቢ የእምቢታ አንቀበልም አንፈልግም ይሄን ምርት አንፈልግም ከሚሉ ኢግኖር ካረጉ ኢሜሎች የመጨረሻዎቹ ሁለት ኢሜሎች እሽታዎች መተው ዛሬ ለደረሰችበት ቢሊየነር ዛሬ ለደረሰችበት ቦታ እምቢታዎችን ወደ እሽታዎች እንደሚመሩ ብዙ እምቢታዎች እሺ ሚል ቃልን እሺ ሚል ተግባር እንደሚያመጣ በመገንዘቡ አሁን ለደረሰችበት ቦታ ይደርሳለች። እና በቴሌም ጥላውን እምቢ መባብል የማሸነፍ ተምሳሌት ነች። እምቢ መባብል ማሸነፍ እምቢታዎች እሽታዎችን እንደሚያመጡ ምታሳየን ድንቅ ሴት ነች። ማን በቴሌም ጥላው እና ወደ ስኬት ወደ ምታረጉት ጉዞ አሁን ወደ ምታረጉት አሁን እየመጣችሁበት ወደ አለበት ጉዞ ወደ ስኬት በመትሄዱበት ጉዞ ላይ ወደ ስኬት ወደ ምታረጉበት ጉዞ ላይ በርካታ እምቢታዎች መርካታ እምቢ መባል ለመባል ተዘጋጁ። ሁሉ ነገር እናንተ ስለታያችሁ በሽታዎች ውስጥ ይንከባለላሉ ማለት አይደለም። በተለይ ደግሞ ባበሻ ሜንታሊቲ ውስጥ ከፍ ከፍ ከማረ ከማድነቅ ከማበረታታት ኢግኖራንስ እየፈጠረ መቀጥቀጥ ባህሉ ያረገ ማህበረሰብ ውስጥ እምቢ መባልን ተዘጋጁ። እምቢ ስትባሉ የበለጠ የተሳካ የቀረባችሁ እንደመጣችሁ ይግባችሁ። ዚጋ ትልቁ ሚስጥር ዛሬ እናካፍላችሁ ተስፋ ለመቁረጥ ላይ አንድ ሰው እምቢ ካላችሁ ቀጥሎ ያለው ነገር ማሰብ አለባችሁ። ቀጥሎ ያለው ነገር ምንድነው ካላችሁ 100% ምነግራችሁ በጣም ብዙ ሽታዎች በጣም ብዙ እሺ ኑ አብረናችሁ እንስራ የሚሉ ሽታዎች እነዚህ ላንሳላችሁ። ዓለም ላይ አሁን ቁጥር 1 በጣም የሚደነቁ ሰዎችን እየጠራን እናንሳላችሁ። ዛሬ ታዋቂው ሲልቨስተር ስታኖል ሮኪ የተሰኘውን ፊልም መታቁ ሰዎች ካላችሁ የዚህ ይሄ ሮኪ የተሰኘው ድንቅ ፊልም ከሰባ ጊዜ በላይ ወድቆበታል፣ ውድቅ ተደርጎበታል። ይሄን ታውቃላችሁ። ፊልም መታዩ ሰዎች ካላችሁ ሮኪ የሚል ፊልም መታቁ ከሆነ ሲልቨስተር ስታሎን ይሰራው ሰባ ጊዜ ጥለውበታል። ሰባ ጊዜ የፊልም ገምጋሚዎች ሲኒማ ቤቶች ሰባ ጊዜ እናንተ እኮ አንድ ዴሞክራቱ ሁለት ዴሞክራቱ በዛው ጭልጥ ምትሉ ተስፋ ቆርጣችሁ ስን ዴሞክራቱ አለ እናንተ ሌላም ላንጣላችሁ ቺክን ሱፕ ፎር ዘ ሶል ሚል የተባለ መጽሐፍ የማርክ ቪክቶርና አው አይደለም የጃክ ካንፎንደርና የማርክ ቪክቶር ሃሰን መጽሐፍ ታዋቂ መጽሐፍ ነው። የመጽሐፍ chicken soup for the soul of me 130 ጊዜ በላይ ውድቅ ተደርጎበታል። 130 ጊዜ ውድቅ ተደርጎበታል። እና ጃክ ካንፎርድ አንደኛው ጻፊ ይሄን መጽሐፍ 1 ሚሊዮን ቅጂ በላይ እንደሚሸጥ ሲናገር በጣም ብዙ ሰዎች ይስቁበት ነበር። በጣም ብዙ ሰዎች 130 ጊዜ ይሄ መጽሐፍ ውድቅ ተደርጓል። 130 ጊዜ እና ይሄን መጽሐፍ ነው 1 ሚሊዮን ቅጂ በላይ ሸጣለው ሲል ይሄንን ሐሳቡን ውድቅ ያረገበት ሰው እኮ የሚገርማችሁ መጽሐፉን አርታይ የነበረ ሰው እንኳን 1 ሚሊዮን ኮፒ 200 ሺህ ቅጂ ከሸጥክ በጣም እድለኛ ነህ ደስታለዋል። እንደዚህ አይነት አቅም ሰላቢዎች አጠገባችኋል። 130 ጊዜ ወድቆ ሚገርማችሁ በሚገርም ሁኔታ ይሄ መጽሐፍ 8 ሚሊዮን ቅጂ ነው የተሸጠው። 8 ሚሊዮን ቅጂ 130 ጊዜ አሳታሚዎች ጥለውበት ገምጋሚዎች ጥለውበት። እናንተ ስንት ጊዜ ነው ህልሞቻችሁን እቅዶቻችሁን የምትሞክሩት የምትኖሩት? ስንት ጊዜ ነው ኖ መባልን አሸንፋችሁ የምትሄዱት? ስንት ጊዜ ነው ኖ መባልን እያሸነፋችሁ የስን የምታመጡት? ስንት ጊዜ ሞክራችሁ? ከዛ ደግሞ ልንገራችሁ 8 ሚሊዮን ቅጂ ከተሸጠ በኋላ በዚህ ርዕስ ውስጥ አጠቃላይ መድብሎች የታተሙት በዚህ ርዕስ ውስጥ የተለያዩ መድብሎች የታተሙት 500 ሚሊዮን ቅጂዎች ተሽጠውለታል። chicken soup for the soul ሚል መጽሐፍ ጎግል አርጉ።
130 ጊዜ ውድቅ ተደርጎበታል። 1 ሚሊዮን ኮፒ ይሸጣሉ ሲል ህዝብ ስቆበታል። ህዝብ ይባስ ብሎ ደግሞ ገምግምልኝ ይልኝ ያለው አርታይ እንኳን 1 ሚሊዮን 200 ሺህ ቀጂ ከሸጥ ደነቀባለሁ ብሎታል። ሽሙጥ አሽሟጦበታል። 8 ሚሊዮን ኮፒ ነው ይሸጥ ከ130 ጊዜ ከመውደቅ በኋላ። ከዛ በኋላ በስሩ የታተሙ መድብሎች 500 ሚሊዮን ቅጂ ነው የተሸጡት። የሃሪ ፖተር እንደራሲ የምታቋት 12 ጊዜ ውድቅ ተደርጎባታል። ሰርች አድርጉ። ዘራይት ብራዘርስን የምታቁ ህዝብ ስቆባቸዋል። ፕሌን የገነቡ ህዝብ አበዱ እንዴ ምናምን ተብለዋል። እና ኖ መባልን ሰዎች ሄዳችሁ ስታማክሯቸው ስትጠይቋቸው ባሏቸው ውስን እውቀት ስለሚገመግሙ አንድ ሰው የሆነ ነገርን ቀዳቅሎ እያወራ ስላለ በጣም በእውቀት በጥበብ የተጠቀጠቀ ይመስላል። አለባበሱን ስላሳመረ፣ አነጋገሩን ስላሳመረ፣ አንዳንድ እንግሊዘኛዎች ጣል ጣል ስለሚያደርግ፣ አሳሳቁ፣ ኮሜንት አጻጻፉ ምናምን በጣም በጣም ጥንቃቄ የበዛበት ስለሆነ ብዙ ዊዝደም እና እውቀት የተጠቀጠቀ ይመስላል። ጠጋ ብለህ ስታየው ግን መናኛ ቀፎ ነው፣ ባዶ ነው። ለምን ኖ ማለት ይመጣል? እምቢ ነው የሚመጣበት። የሆነ ነገር ስጠይቀው ይህን ነገር እንሞክር እስቲ፣ እንደዚህ አይነት ሀሳብ አለኝ፣ እንደዚህ ላረግ እቅድ ይዣለሁ ስትለው አይ ይሄ የማይሳካ ነገር ነው እንጂ። እና ቀጣይ ስራችሁ 19 ላይ ግቦቻችሁን ጻፏቸው እና አሳኳቸው ስንል፣ ግቦቻችሁን ጽፋችሁ ማሳካትን ወደ ማሳካት ስትሻገሩ በዝርዝር የዛሬ 10 ዓመት ምን መሆን እንደምትፈልጉ፣ የዛሬ 5 ዓመት 10 ዓመቱን ለማሳካት ምን አይነት እቅድ ሊኖራችሁ እንደሚገባ፣ 5 ዓመቱን ለማሳካት ደግሞ 1 ዓመት ላይ ምን አይነት እቅድ ሊኖራችሁ እንደሚገባ፣ ከአንድ ዓመት ለማሳካት ደግሞ 3 ወር ላይ ምን አይነት እቅድ እንዲኖራችሁ እንደሚገባ፣ ከ3 ወሩ ደግሞ ዝቅ ብላችሁ ዛሬ ላይ 3 ወሩን ፕላን ለማሳካት ምን እቅድ እንደምታወጡ ስታስቡ ስትዘረጉ፣ አንዳንድ እንቅስቃሴዎችን አንዳንድ ነገሮችን ስታረጉ፣ አንዳንድ የሚነበቡ መጽሐፎችን ሰዎች ላኩልኝ ስትሏቸው፣ አድርጉልኝ አቅጣጫ አሳዩ ስትሏቸው ኖ በማለት ይጀምራሉ። ኖ ስለተባላችሁ የእናንተ ህልም የታያችሁ ነገር አይሳካም ማለት አይደለም። እና ዛሬ ልንነግራችሁ የፈለግነው ነገር ቀጣይ ስራችሁ ለቀጣይ ስራችሁ ብዙ ሺ ኖዎች ይመጣሉ፣ ብዙ ሺ እምቢታዎች ይመጣሉ። ለእነሱ ተዘጋጁ፣ ለእነሱ ራሳችሁን አጠንክሩ እና አቅማችሁ እንዳይሰለብ 100 ጊዜ ኖ ብትባሉ፣ 100 ጊዜ የማይሳካበትን መንገድ እየተነተኑ ቢያወሩላችሁ እናንተ ከታያችሁ ታያችሁ። እና እዚህ መሀል ላይ ቲፕ የምሰጣችሁ ማህበራዊ ስምምነት ውስጥ አትግቡ። በዚህ መንጋ አስተሳሰብ ውስጥ ራሳችሁን አትክተቱ። የተለያችሁ ለመሆን ሞክሩ። የሆነ ሰዎች የሆነ ግሩፖች ኦ ዋው ስላሏችሁ ይሳካል ማለት አይደለም፣ ኖም ስላላችሁ አይሳካም ማለት አይደለም። በራሳችሁ መቀመጫ ላይ ተቀመጡ። በራሳችሁ እሳቤ ውስጥ፣ በራሳችሁ አቅጣጫ፣ በራሳችሁ መንገድ ውስጥ የራሳችሁ ልምዶች ገንቡ፣ ኤክስፒሪየንሳችሁን አምጡ። ሰው የሚኖረው በግንዛቤው ነው እንጂ በሳምባዲ እይታና ግንዛቤ አይደለም። እናም ቆም በሉ፣ በራሳችሁ ስሙ፣ ተስፋ አትቁረጡ። የታያችሁን ነገር ከመፈጸም ከማስፈጸም ከማድረግ ገድል ከመስራት ታሪክ ከመጻፍ ወደኋላ አትበሉ። የማንም እምቢታዎች የእናንተን ቅስም አይሰብሩ። ምሳሌ አድርጌ የነገርኳችሁ ሰዎች እንደዚህ ናቸው። አንዳንዶቻችንም እዚህ ውስጥ እንደዚህ ነን። የሆነ ሰዎች እምቢ ስላሏችሁ እንደ ጥቃት አትቁጠሩት። መጀመሪያም ከእናንተ ጋር ነበሩ። ይህን ሀሳብ ስታስቡ፣ ይህን እቅድ ስታቀዱ ከእናንተ ጋር ነበሩ። ስለዚህ እቅዱን ስታሳዩቸው፣ አብረን እንስራ የሚል ጥያቄ ስታመጡ፣ ስታዋራቸው፣ ስነግሯቸው፣ እዚህ ጋር መታችሁ የተናገራችሁትን ንግግር በውስጥ መስመር ገብተው ኧረ የማይሳካ ነገር ነው እንዴት ይሆናል ምናምን ቢሏችሁ፣ እነሱ ኖ ስላሉ እነሱ የማይሳካበት ነገር ስለታያቸው፣ እናንተ ግን ከታያችሁ፣ እናንተ ራሳችሁን እመኑ፣ ለራሳችሁ ኑሩ። ወደ ውስጣችሁ ኃይል ያለው ከማንም በላይ ነው። አይምሯችሁ ውስጥ የተቀመጠው ኃይል ከማንም በላይ ነው። ተፈጥሮ እንኳን ያስረዳችሁ። አይምሯችሁ ውስጥ ያለው እውቀት፣ አይምሯችሁ ውስጥ ያለው ጥበብ፣ አይምሯችሁ የሚቆጣጠርበት የሚሰራበት መንገድ ከአንድ ስፔሻሊስት በላይ ነው። አንድ ተራ ስፔሻሊስት 500 ገጽ የሸመደደ ማለት ነው። እጃችሁን በምላጭ ቆርጣችሁ ዶክተሩ ጋር ብትሄዱ ሊመረዝ ይችላል፣ እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል፣ ቴታነስ ተወጋ ምናምን፣ አንቲባዮቲክ ውሰድ ምናምን ይላል። አይምሯችሁ ግን ወዲያው
ሊድንበት የሚችልበትን መንገድ ያስባል። ያንን ነገር አሽጋችሁ ቁጭ ብታረጉት በምን አይነት ማዕትና ተአምር እንደሆነ ባታቁት ያቆዳ ገጥሞ ታዩታላችሁ። እናንተ ውስጥ ያለው ኃይል ምድር ላይ የለም። አትሹ የእናንተ ኤክስፒሪየንስ፣ የእናንተ እውቀት፣ የእናንተ ጥበብ፣ የእናንተ ውስጥ ያለው ኃይል የእናንተ ውስጣችሁ ባለው በፈጣሪ አምሳል በተቀመጠላችሁ ኃይል ተማመኑ። በራሳችሁ እመኑ። የማንንም እሽታ አጠብቁ። የማንንም ኖ አጠብቁ። የማንንም ጭብጨብ አጠብቁ። የማንም ሙገሳ ደረታችሁን አይንፋችሁ። ትንሽ አውቃለሁ ብላችሁ አትለጠጡ። ትንሽ እውቀት አደጋ ነች ይላል ነጭ። የእኛ ሀገር ሰው ደግሞ ምን ይላል? ጀማሪ እረኛ ከብታ ያስተኛ ይላል። አትታበዩ። ውስጣችሁን አጠንክሩ። ውስጣችሁን አምጡ። ውስጣችሁን በማንበብ ልምድ በመውሰድ የተለያዩ ነገሮችን በማየት ህልሞቻችሁን አሳድጉ። ስትራቴጂያችሁን ንደፉ። እቅዶቻችሁን አስተካክሉ። ተረጋጉ። ይሄ ልታሳኩበት የምትችሉትን መረጃዎች እንዳለ ሰብስቡ፣ እዩ። ዛሬ ዓለም በአንድ መስኮት ጠባ የመታለች፣ እድሜ ለጎግል። ብዙ ነገሮችን እዩ። እናም ብዙ ኖ ለመባል ተዘጋጁ። ኖ ለመባል ተዘጋጁ። ኖ ሲሏችሁ ብዙ የሶች ከኋላ እንዳሉ እመኑ። ብዙ የሶች ከኋላ እየመጡ እንደሆነ ተረዱ። እና ተስፋ አትቁረጡ። ወደፊት ሂዱ። ቀጣይ ስራችሁ ውስጥ ራሳችሁን ላይ መስራት ያለባችሁ አቅዳችሁ ወደ ስራ ስትተገብሩ ቀጣይ ስራችሁ መሆን ያለባችሁ የራሳችሁን ስነ ልቦና ማጠንከር ነው። የራሳችሁን እውቀት፣ የራሳችሁን ዊዝደም መጨመር፣ የራሳችሁን ልምምድ መጨመር። በሰው ኤክስፒሪየንስ አትሂዱ። የእናንተን ልምምድ ጻፉ። እኛ ኖ መባልን እንደ መጠቃት አትውሰዱት። ብዙ ኖዎች አሉ ከፊቷችሁ። ቀጥለው ግን ብዙ የሶች ይመጣሉ። ቅድም እንደነገርኳችሁ ቤተልሔም ጥናሁንን እነዚህ ቅድም የጠቀስኩላችሁን የውጭ ሰዎች እንኳን ባታቋቸው እዚህ ጋር አለላችሁ፣ እዚች ጋር አለችላችሁ። ቤተልሔም ጥላሁን ከስክራች ሚሊዮነር የሆነች ቢሊዮነር የሆነች ከስክራች ሊሴ ገብረ ማርያም ምናምን ምናምን ገብተ ሳትማር ኤ ሳደረድር ፎር ምናምን ሳደረድር 2000 ኢሜይል ልካ 1198 ኖዎች መጥቶባቸው አንፈልግም ይሄን ምርት የሚል ሜሴጆች ተመልሶላት የመጨረሻዎቹ ሁለቱ የስ ሜሴጆች በኢሜሎች ውስጥ መጥተው ነው። ከዛ የተነሳችሁ ከእሷ ጽናት ተማሩ። ቶማስ ኤዲሰንን 10,000 ጊዜ ሻታቁትም። አዎ ቤተልሔም ጥላሁን ግን አሁንም ድረስ በነፍሰዋለች። ሰላም ባንክ ብላ ደግሞ መታላችኋለች። ይሄው አጠገቦቻችን አሉ። ትላልቅ ገደሎች፣ ትላልቅ ስራዎች እየሰሩ ያልፈል። እኛ በዛ መንገድ ራሳችሁን ቃኙ። የዛሬ ክላስ ቀን 20 ቀጣይ ስራችሁን አንስተናል። ትልቁ ጉዳይ እምቢ የምትባሉበትን መንገድ የምትቀበሉበት ግንዛቤና አስተሳሰብ። እምቢ መባላችሁ ወደፊት እንደ ነዳጅ ማቀጣጠያ፣ ቅድም ሲልቨስተር ስታኑ እንዳለው ጆሯችሁ ላይ መጥቶ እንደተነፋ ጥሩምባ፣ እንደ ማንቂያ ደውል ነው ማሰብ ያለባችሁ። በዚህ ሜንታሊቲ ወደፊት ተጓዙ። ነገ ደግሞ ቀን 21ን በጣም በሚገርም እይታዎች እናያለን። ቀን 20 ይሄን ይመስላል።